ሰላም ጤና ይስጥልን ክብራትና ክብራን የፕራይም ሚዲያ ተመልካቾች የሰዓቱን መረጃዎች ወደ እናንተ ማድረሳችንን ጀምረናል። መረጃዎቹን ወደ እናንተ በማድረስ አብራችሁ ቆይታ ማድረጋው እኔ በጸሎት ጌታቸው ነኝ። አብራችሁን ቆዩ። የኡጋንዳ ናሽናል ቤቶችና የኮንስትራክሽን ድርጅት የቦርድ ሊቀመንበር ዋንጁዚ ዋሴባ የፌደራል ቤቶች ኮርፖሬሽንን ጎበኙ። የውጭ ጉዳይ ሚኒስቴርና የኡጋንዳ ኤምባሲ በኢትዮጵያ ባዘጋጁት በዚህ ጉብኝት የኡጋንዳ ናሽናል ቤቶችና የኮንስትራክሽን ድርጅት የቦርድ ሊቀመንበር ዋንጁዚ ዋሴባ የተመራ ከፍተኛ የስራ ኃላፊዎች ልዑክ የፌደራል ቤቶች ኮርፖሬሽንን የሪፎርም ስራ ጎብኝቷል። የፌደራል ቤቶች ኮርፖሬሽን ዋና ስራ አስፈጻሚ አቶ ረሻድ ከማል አጠቃላይ የተቋሙን የለውጥ ሂደትና ያስመዘገባቸው ውጤቶች የተመለከተ ሰፊ ስራ ማብራሪያ ገለጻ አድርገዋል። የፌዴራል ቤቶች ኮርፖሬሽን ገቢን በማሳደግ የፋይናንስ አቅምን ከማጠናከርና ከፕሮጀክት አፈጻጸም አንጻር እንዲሁም ተልእኮውን ለመፈጸም የፈጠረው አደረጃጀት ልምድ ሊወሰድበት የሚችል እንደሆነ የልዑኩ አባላት ገልጸዋል። በቀጣይም በጋራ ለመስራትና ተሞክሮዎችን ለመለዋወጥ የኡጋንዳ የናሽናል ቤቶችና የኮንስትራክሽን ድርጅት ቴክኒካል ባለሙያዎች ወደ ኢትዮጵያ እንደሚመጡ የልዑኩ አባላት መግለጻቸውን ከፌዴራል ቤቶች ኮርፖሬሽን የተገኘው መረጃ ያመለክታል። በኦሮሚያ ክልል በዘንድሮ የትምህርት ዘመን ከ1.6 ሚሊዮን በላይ ለሚሆኑ ተማሪዎች ክልላዊና ሀገር አቀፍ ፈተና ለመስጠት ዝግጅት መጠናቀቁን የክልሉ ትምህርት ቢሮ አስታወቀ። የኦሮሚያ ክልላዊ መንግስት ትምህርት ቢሮ የ2016 የትምህርት ዘመን የስራ አፈጻጸምና የብሔራዊ ፈተና ቅድመ ዝግጅትን አስመልክቶ መግለጫ ሰጥቷል። የቢሮ ኃላፊ ዶክተር ቶላ በሪሶ በሰጡት መግለጫ በዘንድሮ የትምህርት ዘመን በክልሉ ከ1,600,000 የሚልቁ የ6ኛና የ8ኛ እንዲሁም የ12ኛ ክፍል ተማሪዎች ክልላዊና ሀገር አቀፍ ፈተና ይወስዳሉም ብለዋል። የ6ኛ ክፍል ፈተና ከግንቦት 29 ጀምሮ የሚሰጥ ሲሆን የ8ኛ ክፍል ፈተናም ከሰኔ 4 ጀምሮ ይሰጣል። የ12ኛ ክፍል ሀገር አቀፍ ፈተናም ከሐምሌ 3 ጀምሮ የሚሰጥ ሲሆን በክልሉ ሁሉም አካባቢዎችም ለፈተናው በቂ ዝግጅት መደረጉን የቢሮ ኃላፊ በሰጡት መግለጫ አስታውቀዋል። ለፈተናው ዝግጅትም ተማሪዎች ከክፍል ትምህርት በተጨማሪ የማጠናከሪያ ትምህርት እየወሰዱ እንደሆነም ተናግረዋል። ዘንድሮ የተማሪዎች ውጤትም ይሻሻላል ተብሎ እንደሚጠበቅ ተገልጿል። የህዝብን ተጠቃሚነት ማረጋገጥ ላይ ያተኮሩ የልማት ስራዎች በትኩረት እየተከናወኑ መሆኑን የማዕከላዊ ኢትዮጵያ ክልል ምክትል ርዕሰ መስተዳደር እንደሻው ጣሰው ገለጹ። አቶ እንደሻው ጣሰው በክልሉ ከሚንቀሳቀሱ የፖለቲካ ፓርቲዎች ጋር ተወያይተዋል። በውይይቱም የህዝብ ተጠቃሚነትን ማረጋገጥ ላይ ያተኮሩ የልማት ስራዎች እየተከናወኑ መሆኑን የገለጹት አቶ እንደሻው ከከፍተኛ የትምህርት ተቋማት ጋር በመቀናጀትም ምርታማነትን ለማሳደግ እየሰራ ነው ብለዋል። ከሌማት ትሩፋት ጋር በተያያዘ በክልሉ የተጀመሩ ስራዎች ውጤታማ ናቸው ማለታቸውን የክልሉ ኮሚኒኬሽን ቢሮ መረጃ ያመለክታል። በሐረሪ ክልል 43,000 ወጣቶች የሚሳተፉበት የበጎ ፍቃድ አገልግሎት ተጀመረ። መርሃ ግብሩን የክልሉ ርዕሰ መስተዳደር አቶ አርዲን በድሪ በብልጽግና ፓርቲ የሐረር ክልል ቅርንጫፍ ጽህፈት ቤት ኃላፊ አቶ ጌቱ ወይሳና ሌሎች የክልሉ ከፍተኛ የአመራር አካላት አስጀምረዋል። የክልሉ ሴቶች ህጻናትና ወጣቶች ቢሮ ኃላፊ ወይዘሮ ራምዚያ አብዱልሀብ የዘንድሮ የበጎ ፍቃድ አገልግሎት በክልሉ ሁሉም የገጠር ቀበሌያትና ከተማ አስተዳደር ውስጥ ይካሄዳል ብለዋል። በመርሃ ግብሩ የከፍተኛና የሁለተኛ ደረጃ ትምህርት ተቋማት ተማሪዎች እንዲሁም ከወጣቶች ማህበራት አደረጃጀትና ከማህበረሰቡ የተውጣጡ 43,000 በጎ ፈቃደኛ ወጣቶች እንደሚሳተፉም ተነግሯል። በጎ ፈቃደኞቹ በአረንጓዴ አሻራ፣ የአቅመ ደካሞችን ቤት በመጠገን፣ በድጋፍ፣ በደም ልገሳ፣ በመንገድ ደህንነት፣ የትምህርትና ጤናን ጨምሮ በ13 የበጎ ፈቃድ አገልግሎት ዘርፎች ስራዎችን እንደሚያከናውኑ ተገልጿል። ተመልካቾቻችን እስካሁን ስትከታተሉ የቆያችሁት የሀገር ውስጥ መረጃዎቻችን ነው። አሁን ደግሞ ከሀገር ውጭ ወዳገኘናቸው መረጃዎቻችን እናልፋለን። አብራችሁን ቆዩ። የደቡብ አፍሪካው ገዢ ፓርቲ የአፍሪካ ብሔራዊ ኮንግረስ ANC ለመጀመሪያ ጊዜ የፓርላማ አብላጫውን ሊያጣ መሆኑ ተገለጸ። የደቡብ አፍሪካው ገዢ ፓርቲ የአፍሪካ ብሔራዊ ኮንግረስ ANC ስልጣን ከያዘ ከ30 ዓመታት በፊት ለመጀመሪያ ጊዜ የፓርላማ ብልጫውን ሊያጣ መሆኑን በእሮብ የተካሄደው የፓርላማ ምርጫ ከፊል ውጤቶቹ ይጠቁማሉ። በዚህም እስካሁን ከ50% በላይ የምርጫ ወረዳዎች ውጤት ሲቆጠር ANC በ42% ሲመራ፣ ዲሞክራቲክ አሊያንስ DA በ23% ይከተላል። የቀድሞ ፕሬዝዳንት ጃኮብ ዙማ MK ፓርቲ 11% የሚጠጋ ድምፅና የኢኮኖሚ ፍሪደም ፋይበርስ ፓርቲ 10% የሚሆነውን ድምፅ አግኝቷል። የመጨረሻ ውጤት በሳምንቱ መጨረሻ ላይ የሚጠበቅ ይሆናል። በዛሬው ዕለትም ጠዋት ላይ የምርጫውን ውጤት የሚያሰራጨው የኦንላይን ሲስተም መበላሸቱንና በዚህም የምርጫ ስክሪኖች ዜሮ ውጤትን ማሳየታቸው ተገልጿል።
የደቡብ አፍሪካ ምርጫ ኮሚሽን ለጉዳዩ ይቅርታ ጠይቆ አገልግሎቱን ወደ ነበረበት ለመመለስ እየሰራው ነው ብሏል። የውጤት ስርዓቱ አሁንም እየተሰራ በመሆኑ የሀገር ውስጥ ቢሮዎች ውጤቱን ማግኘታቸውን ቀጥለዋል ሲልም አክሏል። በመጨረሻም የቀድሞ የአሜሪካን ፕሬዝዳንት ዶናልድ ትራምፕ ከንግድ ሰነድ ማጭበርበር ጋር ተያይዞ በቀረቡባቸው ሁሉም ክሶች ጥፋተኛ ተባሉ። ለስድስት ሳምንታት የዘለቀው የፍርድ ቤት ውሎ 12 ዳኞች የተሳተፉበት ሲሆን የ22 ምስክሮችን ቃልም አድምጧል። በዚህም አወዛጋቢው የቀድሞ የአሜሪካን ፕሬዝዳንት ዶናልድ ትራምፕ በቀረቡባቸው 34 ክሶች በሁሉም ጥፋተኛ ተብለዋል። ትራምፕ ከንግድ ሰነድ ማጭበርበር ጋር ተያይዞ በቀረቡባቸው ክሶች ከ2016 ጀምሮ በስልጣን ላይ በነበሩባቸው ጊዜያት በእሳቸው ፊርማ ተፈርመው የወጡ የገንዘብ ሰነዶችና ቼኮች እንደ ማስረጃ ቀርበውባቸዋል። ትራምፕ የፍርድ ውሳኔውን የተጭበረበረና አሳፋሪ ነው በሚል ሲገልጹ፣ ጠበቆቻቸው በበኩላቸው ውሳኔውን እንደማይቀበሉና የይግባኝ ጥያቄ ለማቅረብ እየተዘጋጁ መሆናቸውን ገልጸዋል። ለሐምሌ 11 የመጨረሻ ፍርድ ለመስጠት ቀጠሮ የተሰጠው የፍርድ ቤት ውሳኔ የትራምፕን የፖለቲካ ሕይወት የሚወስን መሆኑም ተጠቁሟል። የንግድ ሰነዶችን ማጭበርበር ወንጀሉም ለአራት ዓመታት በእስር እንደሚያስቀጣ ተገልጿል። ተመልካቾቻችን እስካሁን ተከታተሉት የቆያችሁት የሰዓቱ መረጃዎቻችንን ነው። መረጃዎቹን ወደ እናንተ በማድረስ አብሬያችሁ የቆየሁት እኔ በጸሎት ጌታቸው ነኝ። ሌሎች የፕራይም ሚዲያ ፕሮግራሞች ይቀጥላሉ። መልካም ቆይታ።